ቀናት ቀናትን እየወለዱ ዘመናት እየነጎዱ የሰው ልጅ በባርነት ያለ ነጻነት ይኖርበት የነበረውን የመከራና የስቃይ ዘመን በአዲስ ተስፋ ተለውጦለት ዳግመኛ ለምህረት መፈጠሩን ማጠየቅ ከጀመረና ዓመቱን ዓመተ ምህረት ብሎ መቁጠር ከጀመረ የራሷን የቀን ቀመር እንደከተበችው ሀገረ ኢትዮጵያ የዘመን እወጃ ድፍን 2015 ዓመታትን አስቆጠረም። ጤና ይስጥልን፣ እንደምን አምሽታችኋል የተወዳችሁና የተከበራችሁ ተመልካቾቻችን። የዜና ወጃ ሰዓታችንን ባለመጠበቃችን ይቅርታ እንጠይቃለን። ዘመኑ ዘመነ ፍስሐ፣ ዓመቱ የሰላም የጤና የእድገትና የብልጽግና እንዲሆንላችሁ በአዲስ የለውጥ ምዕራፍ ላይ የሚገኘው የኢትዮጵያ ቴሌቪዥን ከልብ ይመኛል። ጌታቸው ይግዛው ነኝ። የክረምቱን ጭጋግ አልፈን በተጨመረልን ዕድሜ የልምላሜና ተስፋን አምባር ወርሃ መስከረምን በተቀበልንበት የእንቁጣጣሽ ዕለት የኢትዮጵያ ቴሌቪዥን የምሽት ዜና መሪ ጉዳዮቹን በማስቀደም ይጀምራል። ጠቅላይ ሚኒስትር አብይ አህመድና ቀዳማዊት እመቤት ዝናሽ ታያቸው ለአቅመ ደካሞችና ለአረጋውያን የአዲስ ዓመት ስጦታና ማዕድ አጋሩ። የአዲስ አበባ ከንቲባ ወይዘሮ አዳነች አቤቤ የቀደመ የመረዳት እሴትን በማጠናከር ስለ ድሆችና አቅመ ደካሞች ማሰብ ከንግግር ባለፈ በተግባር የሚገለጥ መሆን እንዳለበት አስገነዘቡ። አብራችሁን ሆኖ ጠቅላይ ሚኒስትር አብይ አህመድና ቀዳማዊት እመቤት ዝናሽ ታያቸው ለአቅመ ደካሞችና ለአረጋውያን የአዲስ ዓመት ስጦታና ማዕድ አጋሩ። ጠቅላይ ሚኒስትሩ ከቂርቆስ ልደታና አራዳ ክፍለ ከተሞች ለመጡ አረጋውያንና አቅመ ደካሞች ማዕድ ያጋሩ ሲሆን የአዲስ ዓመት ስጦታም አበርክተዋል። ሙሉ ግርማይ። ጠቅላይ ሚኒስትር አብይ አህመድና ቀዳማዊት እመቤት ዝናሽ ታያቸው አዲስ ዓመትን በማስመልከት ለአረጋውያንና ለአቅመ ደካሞች የማዕድ ማጋራትና የበዓል ስጦታን አበርክተዋል። ከልደታ ከአራዳና ከቂርቆስ ክፍለ ከተማ የመጡ የማር ተጋሪ አረጋውያንና አቅመ ደካሞችም በዓሉን በአንድነት ፓርክ አሳልፈዋል። ጠቅላይ ሚኒስትር አብይ አህመድ በዚህ በአዲስ ዓመት በዓል ለሀገራቸው በብዙ ውለታ ለዋሉ ለአረጋውያን ጥሪ በማድረግ ማዕድ በማጋራታቸውና ስጦታ በማበርከታቸው አረጋውያኑ የተሰማቸውን ደስታ ገልጸዋል። ክቡር ጠቅላይ ሚኒስትራችን ዶክተር አብይ በማዕከላችን ተገኝተው ልክ እንደ እናት አባት ከነ ባለቤታቸው አስተናግደውን በክብር ተቀብለውን በዓሉን በደስታ እንድናሳልፍ ስለተደረግልን ፈጣሪያችንን እናመሰግናለን እና አገራችን የተከበረ አንድነቱ የተጠበቀ እድገቷ ከፍ ብሎ በሰላም ወጥተን እንድንገባ እንድናይ ያድርግልን። ያላየነው ነው ያየነው ዛሬ የአሁኑ በዓል ማለት ነው። እና እግዚአብሔር ረዥም እድሜ፣ ረዥም ሀብት፣ ረዥም ጤና ይስጣችሁ። አገራችን ሰላም ፍቅርን ያድርግልን። በጣም ጥሩ ነው። አይተ ነው ማናውቅ አየ ነው ደስታ ነው። በጣም በጣም እውነቴ ነው። እንደዚህ የሚያስታውስም ያልነበረ ይኸው አስታውሶናል። እድሜና ጤና ይስጠው፣ ውስጥ አውሎ ያግባው። በአዲሱ 2015 ዓ.ም ኢትዮጵያ ሰላም የሰፈነባትና የተረጋጋች ትሆን ዘንድም እያንዳንዱ ዜጋ ለሰላም መትጋት እንደሚገባውም አረጋውያኑ አንስተዋል። በአሁኑ ቆንጆ ነው። በተለይ አረጋውያን ሀገርን ያቆዩ ህብረተሰቡን አስተባብረው የኖሩ ሀገራችን ኢትዮጵያ እንዳትደፈር ያደረጉ ወላጆች ያሉበት ቀን ነው ዛሬ። ይሄ ደግሞ ይሄ ባህል በእንደዚህ ቀጥሎ ይሄ መስተንግዶ በጣም እኛ በጣም እናመሰግናለን። እንመርቃለን እናመሰግናለን። ለሰላሙ ደግሞ ሁላችን መተባበርና የድርሳችንን መስራት ይገባናል። በደስታ በዓለም በደስታ በፍቅር ነው ያሳለፍ ነው። እሱም ጤና ይስጥልን፣ እሱንም ያቆይልን፣ ሀገራችንም ድል ያርግልን፣ ያሸንፍልን። ታይቶ የማይታወቅ ለእኔ አዲስ ነው። የአዲስ አበባ ወደ እድሜም 82 ዓመት ነው። መልካም የፍቅር የሰላም የአንድነት የአብሮ መኖርም የሰላም እንዲፈጠርልን መልካምነት የሚገልጸናል። 2015 ዓ.ም የመተሳሰብ የሰላምና የስኬት ይሆን ዘንድም ምኞታቸውን ገልጸው
ጠቅላይ ሚኒስትር አብይ አህመድ የአዲስ ዓመት በዓል የማር ተጋሪ ለሆኑ ለአረጋውያንና አቅመ ደካሞች አዲሱ ዓመት የሰላምና የጤና እንዲሆንም በመመኘትም የመልካም አዲስ ዓመት ምኞታቸውን አስተላልፈዋል። መልካም በዓል ይሁንላችሁ። በጣም ነው የምናመሰግነው። ሰላም ሁኑ። የአዲስ አበባ ከንቲባ ወይዘሮ አዳነች አቤቤ የቀደመ የመረዳዳት እሴትን በማጠናከር ስለ ድሆችና አቅመ ደካሞች ማሰብ ከንግግር ባለፈ በተግባር የሚገለጥ መሆን እንዳለበት አስገነዘቡ። ከንቲባ አዲስ ዓመትን ምክንያት በማድረግ ከበላይነህ ክንዴ ፋውንዴሽን ጋር በጋራ በመሆን በቂርቆስ ክፍለ ከተማ ለችግር ለተጋለጡ ወገኖች የምገባ መርሃ ግብር አካሂደዋል። ብሩክ ተስፋዬ። በቅርቡ በበላይነህ ክንዴ ፋውንዴሽን ተገንብቶ ወደ ስራ በገባው 9ኛው ተስፋ ብርሃን የምገባ ማዕከል አዲስ ዓመትን ምክንያት በማድረግ በቂርቆስ ክፍለ ከተማ የአዲስ አበባ ከንቲባ ወይዘሮ አዳነች አቤቤ ከበላይነህ ክንዴ ፋውንዴሽን የቦርድ ሰብሳቢ አቶ በላይነህ ክንዴ ጋር በመሆን ዝቅተኛ ገቢ ያላቸውንና አቅመ ደካሞችን በማዕከሉ በመመገብ በዓሉን በጋራ አሳልፈዋል። የቀደመ የመረዳዳት ሴትን ማጠናከር እንደሚገባ የገለጹት የአዲስ አበባ ከንቲባ ወይዘሮ አዳነች አቤቤ ባለሀብቱ አቶ በላይነህ ክንዴ የከተማ አስተዳደሩ በሚያከናውናቸው ሰው ተኮር ልማቶች ላይ ማህበራዊ ኃላፊነትን በመወጣት ረገድ እያበረከቱ ላለው አስተዋጽኦ ምስጋናን አቅርበዋል። ስለ እናንተ እናስባለን የምንለውን በንግግር ሳይሆን በተግባር ከእናንተ ጋር ሆነን ማሳለፍ ምን ያህል ትልቅ ደስታን እንደሚሰጥ ልነግራችሁ እወዳለሁኝ። ይህንን ራዕይ በማሳካት በኩል በላይነህ ክንዴ እንዲሁም ቢኬጂ ፋውንዴሽን ይህንን በማድረጋቸው ደግሞ ሁሌ አብሬያቸው ስለምውል የጎደለበት እንደሌለ አውቃለሁ። እንደውም ተባረክን ነው የሚሉት። ማህበራዊ ኃላፊነትን ከመወጣት በላይ ነው። ለእናንተ ምግብ የተለያዩ ድጋፎችን ከማቅረብ በላይ ነው። ወገን መተሳሰብ እሴታችን ትላንት የነበረ ማደግ ያለበት ከትውልድ ትውልድ መሸጋገር ያለበት ስለሆነ ካልሰራንና በተግባር ካላሳየነው ስለተመኘነው ሊሸጋገር ስለማይችል ይሄ ትውልድ ግንባታ ውስጥም ትልቅ ሚና አለው። ባለፉት 4 ዓመታት ከ350 ሚሊዮን ብር በላይ ለማህበራዊ ግልጋሎት ድርጅታቸው ማውጣቱን አቶ በላይነህ ክንዴ ገልጸዋል። ድርጅታችን ቢኬጂ በማህበራዊ ግልጋሎቱ በዚህ 4 ዓመት ከለውጡ ወዲህ ወደ 350 ሚሊዮን ብር በተለያዩ ክልሎች በትምህርት፣ በጤና፣ በስፖርት የተፈናቀሉ ሰዎችን በማቋቋም ያወጣ ሲሆን ከዚህ ውስጥ በአዲስ አበባ ከተማ በዋናነት የሚጠቀሱ ስራዎችን ሰርቷል። ይሄ የምገባ ማዕከል አሁን ያለንበት የምገባ ማዕከል በ20 ሚሊዮን ብር ተገንብቶ ወደ ስራ የገባ ሲሆን በክብርት ከንቲባ ተመርቆ በዛሬው ዕለትም በዚሁ ወረዳ የሚገኙ ሴቶችን አደራጅቶ የ800 ሺህ ብር እቃ ምገባውን የሚያከናውኑበት 200 ሺህ ብር ደግሞ ስራውን የሚጀምሩበት ያዘጋጀን ሲሆን ክብርት ከንቲባ ይሄንን በዛሬው ዕለት የመጀመሪያቸውን 200 ሺህ ብር በኃላፊያቸው ምክንያት ይቀበላሉ። እቃው ተዘጋጅቷል። ሁሉም ነገር ተደራጅቷል። በማዕከሉ በምገባ መርሃ ግብሩ ተጠቃሚ የሆኑ ሰዎች ደሃ አስተዋሽ አገኘ ሲሉ ምስጋናቸውን አቅርበዋል። አዲስ ዓመትም ሆነ ሌላውንም በዓል ቢሆን ያው ማሳልፈው ቤት ውስጥ ነበረ ቁጭ ብዬ። ምንም የማደርገው ነገርም የለኝም። ደሃ ነኝ። አካል ጉዳተኝነት በጣም ከባድ ነው። በብዙ ነገር ከባድ ነው። በእርግጥ አብሶ ከቤት ውስጥ እንደዚህ መውጣት ለማንችለው በጣም ከባድ ነው። ምክንያቱም የሚያስበንም የሚያየንም ሰው የለም። አሁን ግን እግዚአብሔር ይመስገን በዚህ በተመቻቸው እዚህ መተን በማሳለፋችን በጣም ደስ ይለኛል። እግዚአብሔር ይመስገን እንደዚህ ታስቤ በማለፌ በጣም ደስ ይለኛል። እንደዚህ አይነት አሳልፌ አላውቅም። ይህን ማሰባቸው ራሱ እኮ ዳን ማስታወስ እኮ ትልቅ ነገር ነው። እንደዚህ ዝቅተኛ ቦታ ላይ ያሉትን ሰዎች ማስታወስ በጣም ትልቅ ነገር ነው።
እድሜና ጤና ይስጣችሁ ለእርሳችሁ። እንዳያቅሙ ሁሉም ባላብት ብቻ ሳይሆን ማለት ደረጃችሁ ከፍም ዝቅም ሊል ይችላል። ዝቅ ያለውን ሰው ደግሞ በጣም ዝቅ ያለውን እነዛን ሰዎች ቢረዱ እንዳቀማቸው ምንም አያርጉ እንዳቀማቸው። ሁሉም ሰው በተቻለው አቅም ከጎኑ ያለውን ለችግር የተጋለጠ በመደገፍ የበኩሉን ሚና እንዲወጣም ጥሪ ቀርቧል። ከአፍታ ቆይታ በኋላ سنመለስ ቤተሰቦቿን ይዛ ለሰባት አመታት ፕላስቲክ ቤት ትኖር የነበረችና ጠቅላይ ሚኒስትር አብይ አህመድ በዘንድሮ የቤት ድሳት መራግብር ካስገነቡት ቤቶች መካከል በአንዱ ስጦታ የመኖር ተስፋ ስለለመለመላት አንዴት ባለታሪክ የምን ነግራችሁ ይኖርናል። የብሔራዊ መረጃና ደህንነት አገልግሎት ዳይሬክተር ጀነራል አቶ ተመስገን ጥሩነህ ለመላው ኢትዮጵያውያን የአዲስ አመት የመልካም ምኞት መልእክት አስተላልፈዋል። በመልእክታቸው መጪው አዲስ አመት ለኢትዮጵያውያን ሰላም፣ መቻቻል፣ መከባበርና መፈቃቀድ የሰፈነበት እንዲሆን ተመኝተዋል። የኢትዮጵያ ብሔራዊ ደህንነትና ጥቅም እንዲረጋገጥም ሁሉም ተባብሮና ተደማምጦ የሚሰራበት እንዲሆንም አሳስበዋል። የኢትዮጵያን ህልውና ለማረጋገጥ በተለያዩ የሀገሪቱ ክፍሎች በግዳጅ ላይ የሚገኙ የጀግናው መከላከያ ሰራዊትና የጥምር ጦር አባላት መላው ህዝብ የሰላም አየር እንዲተነፍስ የህይወት ዋጋ ጭምር እየከፈላችሁ በመሆኑ ክብር ይገባችኋል ሲሉም ገልጸዋል። የኢትዮጵያም የቁርጥ ቀን ልጆች ለሰላም በሚከፍሉት መስዋዕትነት አዲስ አመት በአዲስ የድል ብስራቶች የሚታጀብ እንደሚሆን በልበ ሙሉነት ገልጻሉ ያሉት አቶ ተመስገን ጥሩነህ የተቋም አባላትም የስጋት ቀጠና በሆኑ አውደ ውጊያዎች ጭምር በመሰማራት መረጃ በመሰብሰብ በመተንተንና ለሚፈልገው አላማ እንዲውል በማድረግ ሀገራዊ ግዳጃቸውን እየተወጡ በመሆናቸው ያላቸውን አክብሮት ገልጸዋል። ኢትዮጵያ ሰላምን አበክራ ተሻለች፣ የሰላሙ መንገድ ዛሬም ክፍት ነው ያሉት አቶ ተመስገን ጥሩነህ ይህም ባለመቀበል ጦርነትን የቀሰቀሱ አካላት ዛሬም የሰላምን ዋጋ ተረድተው በአዲስ አመት በአዲስ መንገድ እንዲጓዙ ኢትዮጵያ ጥሪ ታቀርባለች ብለዋል። በሀገር ህልውና የተቃጣውን ጥቃት ጀግናው የመከላከያ ሰራዊትና ጥምር ጦሩ በብቃት መመከታቸው ወደፊትም ይህ ተጠናክሮ እንደሚቀጥል ገልጸዋል። የብሔራዊ መረጃና ደህንነት አገልግሎትም በተጠናቀቀው አመት ባከናወናቸው የሪፎርም ስራዎች ዘመኑን የሚዋጁ ቴክኖሎጂዎችን በመታጠቁና የላቀ ብቃት ያለው የሰው ኃይል አቅም በመገንባቱ ኢትዮጵያም ፈተናዎችን በአሸናፊነትና በጽናት እንድትሻገር ብርቱ ጉልበት ሆኗል። በእርግጥም ኢትዮጵያም ታሸንፋለች ብለዋል። ወሽንፍር ብርዱ ጭጋቁ ተስፋ ባዘለ ብርሃን ሲሸነፍ በዚያች የመጀመሪያው ቀን በተስፋ በተሞላችው አጠዋት አዲስ የመሆን ጉጉት ተጀምራለች። አዲሱ አመት ተነጋግረን ተመካክረን ቤታችንን የምናደምቅበት በጋራ ስኬታችን አዲሱን አመት ምናጣጥምበት በላባችን የምንወዛበት በስኬትና በበረከት የምንንበሸበሽበት ያድርግልን። መልካም አዲስ አመት። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ። የሶማሌ ክልል ርዕሰ መስተዳደር ሙስጠፌ መሐመድ በአቶ ከሚገኙ የመከላከያ ሰራዊትና ልዩ ኃይል አባላት ጋር አዲሱን አመት አክብረዋል። በርዕሰ መስተዳደር ሙስጠፌ መሐመድ የተመራው የክልሉ ከፍተኛ የመንግስትና የጸጥታ አመራሮች ልዑክ በኢትዮጵያና በሶማሊያ ድንበር በመትገኘው አቶ ከተማም ከሶማሌ ክልል ልዩ ኃይልና ከሀገር መከላከያ ሰራዊት አባላት ጋር ነው አዲሱን አመት ያከበሩት። ልዑኩ በስፍራው የሚገኘው የሀገር መከላከያ ሰራዊትና የሶማሌ ክልል ልዩ ኃይል ሰራዊት አባላት ጋር ሰፊ ውይይት ያደረገ ሲሆን ህዝብና ሀገርን ለመጠበቅ መስዋዕት እየከፈሉ ለሚገኙ ጀግኖች ላቅ ያለ ምስጋና አቅርበዋል። ርዕሰ መስተዳድሩ በአቶ አካባቢ የሚገኙ የሀገር ሽማግሌዎች፣ ወጣቶችና እናቶች ጋርም ተወያይተዋል። የአካባቢው ነዋሪ መንግስት አካባቢውንና ህዝቡን ከሽብርተኛው የአልሸባብ ታጣቂ ቡድን ለመጠበቅ እየወሰደ ያለውን እርምጃ እንደሚደግፉና ከሰራዊቱ ጎን እንደሆኑም ገልጸዋል። በቅርቡ አሸባሪው የአልሸባብ ታጣቂ ቡድን በአፍዴር ዞን አቶ ተብሎ በሚጠራው ከተማም መውረሩን ተከትሎ በጀግናው የሶማሌ ልዩ ኃይል ሰራዊት መደምሰሱ የሚታወስ ሲሆን
በአሁኑ ወቅትም ልዩ ኃይሉና የሀገር መከላከያ ሰራዊት አባላት በስፍራው ሌት ተቀን ህዝብና ሀገርን በመጠበቅ ላይ ይገኛሉ። ርዕሰ መስተዳድሩ ህዝቡን የልማት ተቋዳሽ ለማድረግ መንግስት እየሰራ እንደሚገኝ ጠቁመው በስፍራው ለሚገኘው ሰራዊትም ልዩ ትኩረት እንሰጣለን ማለታቸውን ከክልሉ ኮሙኒኬሽን ቢሮ ያገኘነው መረጃ ያሳያል። የተከበራችሁ ተመልካቾቻችን የአዲስ አመት ምሽት ላይ እንገኛለን። የኢትዮጵያ ቴሌቪዥን ዜናዎች እንደቀጠሉ ናቸው። የአዲያርቃይና ማይጠብሪ አካባቢ ተወላጆች አዲስ አመትን አስመልክቶ በማይጠብሪ ግንባር ለተሰማሩ የመከላከያ ሰራዊት አባላት ማዕድ አጋርተዋል። የሰራዊት አባላቱ በበኩላቸው በዓሉን በግዳጅ ላይ ሆነው ባላቸው ሰዓት በመልካም ሁኔታ እያሳለፉ መሆኑን ተናግረዋል። ይሄ ነው ዋጋቸው። ጀግናው የሀገር መከላከያ ሰራዊት ከራስ በፊት ለህዝብ ክብርና ለሀገር ልዕልና መቆም በሚለው መርሁ እንደ አዲስ አመት ባለው በዓለም ለአፍታም ሳይዘናጋ ዳር ድንበርን ያስከብራል፣ ጠላትንም በብርቱ ክንዱ ደቁሶ ይቀብራል። ያሞኖ የሰራዊቱ አባላት ግዳጃቸውን ከመወጣት ጎን ለጎን በሚኖራቸው ጠባብ ሰዓትም ቢሆን በዓልን በልዩ ሁኔታ ያከብሩታል። በዛሬው የአዲስ ዘመን መለወጫ በዓልም የአዲያርቃይና ማይጠብሪ አካባቢ ተወላጆች ሰራዊቱ በዓሉን በጥሩ መልኩ አክብሮ እንዲውል የእርድ እንስሳትን ግንባር ድረስ አቅርቧል። ድጋፉንም የአካባቢው የሃይማኖት አባቶች ለሰራዊቱ አመራሮች አስረክበዋል። እግዚአብሔር ፈቅዶ እንኳን በሰላም ከዚህ ቦታ ደረሰን። እንግዲህ ማስተላልፎ የምፈልገው አዲያርቃይ አካባቢ ተወላጆች በሀገር ውስጥም በውጭ ሀገርም ያሉ ወገኖቻችን ተሰባስበው ድጋፍ ለመከላከያ ለጥምር ኃይሉ አድርሱልን ብለው እኛ በዛሬው ዕለት ወደ 10 በሬ ይዘመተን እያስረከብን ስለሆነ እግዚአብሔር እናመሰግናለሁ። እኛ ህይወታችን፣ ልብሳችን፣ ጫንቃችን፣ ደማችን ሰራዊት ነው እና እኛ የምንለው በሰላም አላህ ስለያገናኘን እስከ መጨረሻው እኛ ጎናችኋለን። የሰራዊቱ አመራሮችም ስለተደረገላቸው ድጋፍ አመስግነዋል። የአሁኑን ብቻ ሳይሆን ይህ ውጊያ ከተጀመረ ጊዜ ጀምሮ እስካሁን ድረስ ህዝባችን ከጎናችን አልተለየም። ስለዚህ ይህንን ለመግለጽ ህዝባችን የደም ስራችን ነው። ስለዚህ ለዛሬው ለተደረገ ለጥምር ጦሩ በጠቅላይ የተደረገው ነገር በጣም ነው የምናመሰግነው። የበለጠ እንድንሰራ የበለጠ ሀገራችንን እንድናገለግል እና ያደርገናል። በጣም ነው ደስ ያለን። ለአዲሱ አመት እንኳን አደረሳችሁ። በአጠቃላይ ለኢትዮጵያ ህዝብም ከኢትዮጵያ ውጭ ብላሉ እንኳን አደረሳችሁ እላለሁ። በመቀጠል ለሚያደርገው ህብረተሰቡም ሆነ ሌላ አካል ከኢትዮጵያ ውስጥ ውጭ ላሉ አካሎችም እጅግ አድርገን በጣም ነው የምናመሰግነው። ይህ ድጋፍ ለልዩ ኃይሉ ከፍተኛ አስተዋጽኦ አለው። በዚህ በማይጸብሪ ግንባር የሚገኙ የመከላከያ ሰራዊት አባላትና አጠቃላይ የጥምር ጦሩ አባላት በእርግጥ በግዳጅ ላይ ነው የሚገኙት። ነገር ግን ባላቸው ሁሉ ክፍት ሰዓት አዲስ አመትን በዓሉን በዚህ መልኩ በጋራ ማዕድ በመጋራት አብረው በፍቅር እያሳለፉ ነው የሚገኙት። የአዲያርቃይና የማይጠለምት አካባቢ ተወላጆች ደግሞ ድጋፍ በማሰባሰብ በዚህ በግንባር ተገኝተው ከመከላከያ ሰራዊቱ ጋር በዓሉን አብረው እያከበሩ ነው የሚገኙት። መከላከያ ሰራዊት እንግዲህ ትንሿ ኢትዮጵያ የሚባለው ተቋም ነው። ከተለያዩ የሀገሪቱ የኢትዮጵያ አካባቢዎች የመጡ በርካታ የሰራዊቱ አባላት አሉ። እነዚህ አባላት የየመጡበትን ባህል፣ ጭፈራ፣ ወግ በጋራ በማድመቅና እርስ በርስ በመተሳሰብና በፍቅር በዚህ መልኩ በዓሉን እያከበሩ ነው የሚገኙት ማለት ነው። እኔም ከነሱ ጋር በዓሉን በዚህ መልኩ እያከበርኩኝ ነው የምገኘው። ሰራዊቱ ጠላትን ለመመከት በግንባር እያሳየ ያለው ጀግንነትና እየከፈለ ያለው መስዋዕትነት ሁሌም የኢትዮጵያ ሕዝብ የሚዘክረው ድንቅ ተግባር መሆኑ ተገለጸ። በሰሜን ወሎ ግንባር አሸባሪው ህወሓትን እየተፋለሙ የሚገኙ ጀግናው የሀገር መከላከያ ሰራዊትና ጥምር ጦሩ አዲስ ዓመትን አክብረዋል። የሰራዊቱ አባላት ለሀገር ክብር በትግል እናብብ በሚል መሪ ቃል ነው በወልዲያ ከተማ የአዲስ ዓመት በዓልን ያከበሩት። በበዓሉ አከባበር ላይ ሰራዊቱን ጨምሮ የወልዲያ ከተማ ነዋሪዎች፣ የክልል የዞን ብሎም የከተማ አስተዳደር ከፍተኛ አመራሮች ተሳትፈዋል። በአከባበሩ ላይ የተገኙት የአማራ ክልል የበይነ መንግስታት ግንኙነት ኃላፊ ዶክተር ደስታ ተስፋው የሰራዊቱ አባላት በግንባር እየከፈሉ ላለው የጀግንነት ተግባር ምስጋና አቅርበዋል።
ከአንድ ምዕት ዓመት በተሻገረ የአገልግሎት ዘመናችን የሀገራችን አጠቃላይ የኢኮኖሚ እድገት በማገዝ የላቀ አስተዋጽኦ አበርክተናል። በረጅም ዓመት ልምዳችን ታግዘን አዋጭ የልማት ብድሮችን በመስጠት ለብዙ ተቋማትና ፕሮጀክቶች ስኬት አይነተኛ አጋርነታችንን አስመስክረናል። በሊዝና ፕሮጀክት ፋይናንስ ላይ የተመሰረተ ብድር መስጠታችን ደግሞ መለያችን ነው። አገልግሎታችንን ቀልጣፋና ተደራሽ ያደረጉ ዲስትሪክቶችና የቅርንጫፍ ጽፈት ቤቶች በመላው ሀገሪቱ ስትራቴጂካዊ ቦታዎች አሉ። ከውጭ ምንጮች ለአገር ልማት የሚመደበውን ገንዘብ ለታለመለት ዓላማ በማድረስ ዋነኛ የብድር መተላለፊያ ተቋም ሆነናል። በተለይ የውጭ ምንዛሬ ለሚያስገኙ ለግብርናና የግብርና ምርቶች ማቀነባበሪያዎች፣ ፋብሪካዎች እንዲሁም ለማዕድን ኢንዱስትሪዎች የኢንቨስትመንት ብድር እንሰጣለን። የፈጠራ ሐሳቦችንም ፋይናንስ እናደርጋለን። የምንሳተፍባቸው ፕሮጀክቶች ለአካባቢ ጥበቃ ትኩረት መስጠታቸውንም እናረጋግጣለን። የኢትዮጵያ ልማት ባንክ። ቀደም ሲል ወደ ጠቆምናችሁ ጉዳይ መለስንላለን። በርካታ አመታትን ለመኖር ማሰብ በሚከብድ ሁኔታ ውስጥ ኑሯቸውን ሲገፉ የነበሩ ዜጋዎች በአንዲት የተስፋ ጀንበር የቤት ባለቤት ሆነው በበጎነት ተግባር አንገታቸው ቀና ያለ ቁጥራቸው ቀላል አይደለም። ጠቅላይ ሚኒስትር አብይ አህመድ በዘንድሮ የቤት እድሳት መርሃ ግብር ካስገነቡት ቤቶች መካከል ብዙዎች በአዲስ ዓመት ተስፋቸውን ያለመለሙ የአዲስ ዓመት ስጦታዎችን አግኝተዋል። ቤተሰቦቿን ይዛ ለሰባት ዓመታት በላስቲክ ቤት ውስጥ ትኖር የነበረችው ወይዘሮ መሰረት ውጅራም የዘንድሮን በዓል በአዲስ ቤት በአዲስ ተስፋ ስታሳልፍ ኢቲቪም በዓልን አብሯት አክብሯል። ፋሲካ እያሌው ሰላም ነው? ሰላም ደረክ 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 ነው። ተምራትና ፈራ እንዴት ነው? አረም ጋር ነው። አርማም ነው። በጣም ከባድ ነበር። 7 አመት በፌስታል ውስጥ እየኖር ቤተሰብ ልጆች ይዤ ከነባለቤቴ እዚህ ኖር ነበር። ያፈሳል ቤቱ። አመት ባል ሲመጣ ደግሞ በጣም በጣም ያንተን ይላል። ይከብዳል ልጆች ተይዞ። ይሄ ፈረሰው ቦታ ነበር ምኖረው። ብርዱ፣ ውሃው፣ ዝናቡ ይሄ በዚህ ደግሞ ይሄ አብሶ በጣም ነው ትል የሚረግፍ የነበረው። ዶሮም ተገዝቶ ልጆች ጋር ሲያዩ ለእኛ ለምን አይገዛም? ዶሮ ለምን ለእኛ እንዲህ ልብስ አይገዛልን? ይህን አይነት ያቀርባሉ ልጆች። በጣም ነው የሚጨንቅ። አላመንኩም ነበር። እዚህ ስምሽ አለ ሲሉኝ አላመንኩም ነበር። በቃ እንደምትሆን አድርጌ ልጆቼ ነው እንዳለች በልብስ ነው እንግዲህ እያጠብኩ እየዞርኩ ማጠው ባገኘዋት ነገር አመት ባልም አውላቸዋለሁ ብዬ ነበር ያሰብኩት። እግዚአብሔር ደግሞ በኪነ ጥበቡ አዳራሽ የሚያክል ቤት ሰጠኝ። እዚህ ሆነን አሁን አዲስን አመት ስንቀበል ቤታችን በአዲስ አመት ስንቀበል ኦደር ነው በጣም ደስታ እንጃ ከቁጥጥር ውጭ ሆኛለሁ። ቁልፍ ሰጥቶ ቤት ሰጥቶ ከነቃው ሙሉ አድርጎ እንግዲህ እኔ እንደምታያት ናት። እቃዬ ትንሽ ናት። ቀስ በቀስ እየተባለ ይሞላል ነው ያልኩት። እኔ እንደዚህ እቃ ይኖረዋል ብዬ በፈጹም አላሰብኩም። እንደዚህ ሶፋ፣ እንደዚህ ምግብ ምናምን አላሰብኩት። እንግዲህ እግዚአብሔር ቆጠረና ይኸው ቆጥ ሰቅሎ አዳራሽ የሚያክል ቤት ሰጠኝ። እቃ ሙሉ ነው። ተመስገን ፈጣሪ። የልጆቼን ደስታ ሳስበው እኔ ለራሴ ለብቻ ይዛ ጋር ሁኜ አልቅሻለሁ ጠዋት። እውነቴ ነው። እሺ ለምን በቃ እንደዚህ ሆኖ እዛ ላስቲክ ቤት ተሸጉጠው እየኖሩ ከልጆች እንደዚህ አይጫወቱም፣ አይገናኙም። አሁን ደግሞ እዚህ ጋር ሆኖ ሲታይ እኔ እንጃ፣ እኔ የልጆቼን ደስታ ማየቴ በጣም ደስ ይለኛል። ያላሰብኩት ነገር ነው። እንደዚህ አይነት ውስጥ እገባለሁ ብዬ አላሰብኩም።
ከጠበኩት በላይ መናገር ያጥረኛል። የደሆችን እንባ ያበሰ፣ የልጆችን እንባ ያበሰ እውነት እድሜና ጤና ይስጠው። መረዳዳት ካለ ሁሉም ሰው ከተተባበረ አንዱን አንዱን አይቶ ካነሳ የብዙ ሰው ህይወት ይቀየራል። እውነት ነው። የተከበራችሁ ተመልካቾቻችን የዛሬ መስከረም 1 2015 ዓመተ ምህረት የኢትዮጵያ ቴሌቪዥን የአዲስ ዓመት የምሽት ዜና በዚህ ተጠናቋል። ጌታቸው ይግዛው ነኝ። አብራችሁን ስለነበራችሁ ከልብ እናመሰግናለን። ለመላው ኢትዮጵያውያን፣ ትውልደ ኢትዮጵያውያንና ኢትዮጵያ ወዳጆች አዲሱ ዓመት የሰላም፣ የጤና፣ የደስታ እንዲሆንላችሁ ከልብ እንመኛለን። ብሩህ ዘመን ይሁንልን።